በዓለም አቀፍ መስመሮች ውስጥ ከሚነሳው አንዱ ጉዳይ ይሄ ሚሽን የምንለው ሀሳብ ነው። ሚሽን የሚባለው ሀሳብ ተልእኮ እንደምንላቸው ሀሳቦች ናቸው። እነዚህ ተልእኮ የምንላቸው ሀሳቦች ወደ 300 ምናምን ዓመታት አካባቢ 200 ከምናምን ናቸው። 300 በሚለው ነው ሰደው 300 ዓመታት አካባቢ ከ17ኛው 1700 ምናምን ከሚሉት አካባቢ ነው የሚጀምረው ሀሳቡ የሚጀምርበት አካባቢ ላይ ይሄ ሪኖሰንስን ካመጡ በኋላ ከሪኖስ ከ14 ምናምን ካመጡ በኋላ ወደ 17 ከገቡ በኋላ የመጡበት አካሄድ ነው። ይህ አካሄድና ያ ክፍል አለው። ያ ራሱን ችሎ የመንፈሳውያን ክፍል ያው ዓለም አቀፍ ደረጃ ላይ የሚታወቁት የመንፈሳውያን ዘርፎቹ ሶስቱ ትልልቆች የሚባላሉ። አሁን በስም እከሌ እከሌ ብሎ ለመጥቀስ ባልሞክርም ግን ሶስት ታላላቅ የሚባሉ ክፍሎች አሉ። ዓለም አቀፍ ላይ የሚገኙ የመንፈሳውያን ክፍል የዓለምን አቅጣጫ ወይንም የዓለምን ስርዓት የሚመሰርቱት እነሱ ናቸው። ዓለማችን ላይ የምናገኛቸው የትኛውም ስርዓት የሃይማኖትም ስርዓት ብንብለው የመንግስታዊም ስርዓት ብንለው ከታች ወረድን የማንኛውም ሀገር የትኛውም ቦታ ላይ ብትለው ስርዓት በዚህ የተቃኘ ነው። እነሱ ናቸው በቁጥጥር ስር የሚያደርጉት። በእነሱ ስርዓት ውጭም ልትወጣ አትችልም። ያመጡህም በዛ ስለሆነ ነው። ኢኮኖሚውም ምኑም በእነሱ ስላለ ብዙ ርቀት የመምጣት እድሉ የለም። ያ እነኛ ስርዓቶች በራሳቸውን ችለው የመጡ ናቸው። ይሄ ስርዓቱ ሳይሆን አሁን ትልቁ ጥያቄ የመንፈሳዊ ስርዓት ያው ጊዜው እስከሆነ ድረስ የሚሄድም ስለሚችል እንደ እንትንም ስለማይታይ እሱ ሳይሆን ዋናው ጥያቄ ያለው ይሄ ተልእኮ የሚለው ወይም ሚሽን የሚለው ሳቤ ነው ዋናው። እንደ አንድ ሹ ወድቄ 17 ምናምን አካባቢ መጣ ተብሎ የሚባለው ሀሳብ እሱ ነው። ይህ ሀሳብ መሰረቱን የሚጥልበት ክፍል ዓለም አቀፍ እንደመሆኑ መሰረቱን የሚጥለው ክርስትናን ብቻም ሳይሆን የኦሪትን መሰረት ይጥላል። የኦሪት ስርዓቶች ላይ መሰረቱን ጥሎ ነው የሚነሳው። መነሻው እዛ አካባቢ ላይ ነው። የኦሪት ስርዓትን እንደ መሰረት የሚነሳበት አንዱ ምክንያት የኦሪት ስርዓቶች ላይ አራቱንም ዘርፎች ስለምታገኝበት ነው። የጥበብ ስርዓቱን አንድ ታገኛለ፣ የመንፈሳውያኖቹን ሶስቱን ውስጡ ታገኛለ። ስለዚህ ሶስቱም ውስጡ ያሉበት ክፍል ያሳያል። ለምሳሌ ለብዙ ሰዎች ሀሳቡን እንዲያገኙት አንድ የብሉይ ኪዳንን መጽሐፍ የሚያነብ ሰው የየትኛውም ዘርፍ ላይ ያለ ሃይማኖት ውስጥ ያለ የትኛውም ክፍል ቢሆን እስልምናውም ክርስትናውም በሁለቱም የፈለገው ቢኖር ወደ ብሉይ ኪዳን ወደዛ ቢሄድ አራቱንም ዘርፎች ያገኛቸዋል እዛ ውስጥ። የመጀመሪያ የአማልክቱን ዘርፍ ማንሳት እንችላለን። የአማልክቱ ዘርፎች አካባቢ ላይ ያው ብዙ ሰው በሚያውቀው ሀሳቦች ውስጥ አብርሃም ወደ እንትኑ ሳይመጣ ወደዚህ ወደ መልከጸዲቅ ለመስመሮች ውስጥ ከመምጣቱ በፊት በነበረበት ሰዓት ላይ ቀደም ባለው ሰዓት ላይ ጣዖት ቤተሰቡም በዛ ዘርፍ ላይ ነበረ እንደነበረ ያው ብዙ ሰው የሚያውቀው ታሪክ ይመስለኛል፣ ከዛ አካባቢ እንደመጣ። ስለዚህ ያ የጣዖታት የምናምን ከተባለ የአማልክት ዘርፍ ነው ሀሳቡ የነበረው እና ከዛ መስመር ውስጥ የሚታይ ነገር ነበረው ማለት ነው። መጀመሪያ አካባቢ ላይ ያንን ወደኋላ ሄደህ የአብርሃምን ከወደዚህ ከመጣ በኋላ ሳይሆን ከመምጣቱ በፊት ወደ ነበረው ወይ ወደ ቤተሰቦቹ ወይ ወደ ዝርያው ወደዛ ሄደ ለማጥናት ብትሞክር ወደ አማልክት እሳቤዎች ነው የምታገኘው ማለት ነው። ስለዚህ በብሉይ ኪዳን ላይ ደግሞ ትልቁን ስፍራ የሚይዘው የአብርሃም ጉዳይ ስለሆነ ከዛ ጋር ተያይዞ የመጣበት ነው። በኋላ አብርሃምና በመልከ ጸዲቅ በኩል ደግሞ የምታገኘው ዘርፍ አለ። ስለዚህ መልከ ጸዲቅን ጉዳይ ካመጣ ደግሞ ይሄ የዘላለም ካህን የምትለው እሳቤ አለ። ሞትን የማይሞት ሕያው የምትላቸው የሚገኙበት ደግሞ ክፍል ደግሞ በዛ በኩል በመልከ ጸዲቅ በኩል ታገኛል። ሕያዋን የምትላቸው የሚገኙበትን ክፍል ታገኛለ። ይሄ መልከ ጸዲቅ ያለበት ክፍል ነው። እኛ እስከምናውቀው ድረስ የሰው ልጅ ሁሉ ሟች አይደለም። የሰው ልጅ ሁሉ ሟች ነው የሚሉት ሟቾች ናቸው። ይሄንን የሚሉት ከሰው ልጆች መካከል ሞትን የማይሞቱ የሰው ልጆች አሉ፣ ሕያዋን አሉ። ይሄ እውነት ነው። ስለዚህ ይሄ መታሰብ አለበት። ለዚህ ሟች በሙሉ ለምንድን ነው ስለ ሞት ጉዳይ ሁሉም የሚያነሳው? ለምን ነው የሚያነሳው? አይ አንተ አልደረስክም ማለት ነው፣ ከሞት ካልደረሰም ማለት ነው፣ ከኔም አልደረሰም ማለት ነው እንዳይባል ሁሉንም ሟች አድርጎ የማምጣት ጉዳይ ነው ያለው አይደል? ሀሳብ ውስጥ ያለበት የጥበብ ዘርፉን ግን በመልከ ጸዲቅ በኩል እዛ ውስጥ እናገኘዋለን ማለት ነው። ሁለት አገኘን ማለት ነው። የአማልክቱን ዘርፍ በአብርሃም በኩል የጥበብ ዘርፉን በመልከ ጸዲቅ በኩል ማግኘት ይችለናል ማለት ነው። ሶስተኛው የሚነሳው ጉዳይ በግብፅና በእስራኤል ህዝቦች መካከል ላይ የሚነሳው ክፍል ነው። አንዱ መሰረታዊ ሀሳብ የብሉይ ኪዳን በአብዛኛው መሰረቱን የሚጥለው በዚህ ጉዳይ ላይ ነው። ያው የእስራኤል ህዝቦች ከግብፅ ባርነት ወጥተው ወደ ማርና ወተት ወደምታበቅለው ሀገር የመምጣታቸው ጉዳይ ነው። የዚህ ሀሳብ አካሄድ ምናልባት በመደበኛ ደረጃ ለሚያየው ሰው የሆነ ህዝብ ከሆነ ቦታ ወጥቶ የሆነ አካባቢ ላይ መኖር መጀመሩን በሚል በተራ ሊወስደው ይችላል ሀሳቡን። ግን በሌላ ሀሳብ ደግሞ ይህ የሚወሰድ ከሆነ ደግሞ ግብፅን እንደ መከራ እንደ ችግር እንደምናምን ስለሚታሰብ ከዛ ወደ ገነት ወደ መልካም ወደ ተሻለ ቦታ የመምጣት ጉዳይ ነው። ስለዚህ ያ ታሪክ በአብዛኛው የሚሽከረከርበት ክፍል ከመልካም ከክፉ ሀሳቦች ወደ መልካም ሀሳቦች የመምጣት አይነት እሳቤዎች ናቸው። ያው በብዙ ትንታኔዎች የሚሰጡት በዛ ነው።
በሀገር ደረጃ ተወስዶ አይደለም ማለት ግብጽን እንደ ሲኦል ተወስዶ ኢየሩሳሌምን እንደ ገነት ተወስዶ አይነት ሐሳብ ሳይሆን እንደ አምሳል እንደ ምሳሌ ተወስዶ አንተ ክፉ ነገር ውስጥ ካለ በባርነት ውስጥ በችግር ውስጥ በባርነት መኖር በነጻነት ማጣት አይደለም ዋናው ጥያቄ ያለው በግብጽ በነበሩበት ሰዓት በባርነት ውስጥ አይደለም ያለው ከዛ ከባርነት ነጻ የመውጣት ጉዳይን የሚመለከት ክፍል ስላለው ያ ደግሞ ነጻ መውጣት ማለት ከኃጢአትም ከችግርም ከመከራም ነጻ የመውጣት አይነት ሐሳቦችን ይዞ ይመጣና ያ ይሆናል። እኔ ፈለኩት እዚህ አካባቢ ያለውን ሐሳብ ነው። ይሄ ከዛ ከችግሩ ወይም ካለበት መከራ ምናምኖቹ ስለመውጣት የተደረገው ሂደት እንግዲህ እግዚአብሔር መልአክ ነው እንበለውም አይ መንፈሳያኖቹ የገጸ ነፍሶቹ ነው እንበለውም እሱ ለሚፈልጉት እንደፈለጉ ይበሉት እኔ ብዙም ችግር የለብኝም ዝርዝሩን ግን የእግዚአብሔርን መልአክም ነው እንበለው ወይም ደግሞ የገጸ ነፍሱ ዘርፍ ነው እንበለው ወይም ደግሞ የሰብዳቱ ደግሞ በግብጾች በኩል ያለው የሰብዳቱ ዘርፍ ነው እንበለው ብቻ በማንኛውም እንበለው ያ እግዚአብሔር መልአክም እንለ አንድ ሚሽን ነበር እዛ ጋር የተከናወነ ሚሽን አለ ወይም ተልኮ ነበር እዛ ጋር ለምን እነኛን ህዝቦች ከዛ ውስጥ ለማስወጣት የተደረገ ተልኮ ተደርጓል። ያ ተልኮ ምንድነው? እሱ ሙሴን ከዛ እንትን ውስጥ እንዲወለድ ተደርጎ ከዛ ነገስታት ቤት ውስጥ እንዲያድግ ተደርጎ ከዛ በኋላ ህዝቡን ይዞ እንዲወጣ አይደል ሐሳብ ያለው ይሄ ራሱን የቻለ ተልኮ ነበር። ያንን ተልኮ የሚያስፈጽም ከኋላ በኋላ የሚረዳ መልአክ አለ አይደል? እኔ አሁን የፈለኩት ይሄ መልአኩ ከሚረዳው መካከል ላይ የበራቸውን ጎበን ቀዩን በደም እየቀባ መልአኩ የሞት እንትኑ እንዳይገባ የተከላከለበትን እሱ መልአክ ነው የፈለኩት። ይሄ እዛ ያለ ታሪክ ነው። እሱን ወደዚህ ጎትቼ ወደዚህ እምጥቼልህ 17 ምናምን ካቢል ሰበታ የሱ ጉዳይ ይመጣል እዚህ ጋር ቀዩ ጋሻ ሬድ ሼልድ የሚባለው ሐሳብ እዛ ጋር ነው ያለው። ይሄ ላይን ራሱ ይዞ ይመጣልና ኢትዮጵያ ውስጥ ስታመጣው ኢትዮጵያ ውስጥ በዚህ ዘርፍ ላይ ያለ ስም መጥራት ስለማልፈልግ ነው የመንፈስ ዘርፍ ኢትዮጵያ ውስጥ አለ የዛ ዝርያ ይሆነ የዛ ነገድ ዝርያ ይሆነ አለ እዚህ ኢትዮጵያ ውስጥ ተሰዋል። ስለዚህ የዓለምን አጠቃላይ ስርዓቶች ዓለምን አጠቃላይ ነገሮች ምናምን ይሄ መስመር ነው የመራው ማለት ይቻላል። ብዙ መስመር ይዞ ሄዷል ብዙ ከፍታ ብዙ ጣውር ብዙ ነገሮችን ሰርቶታል ማለት ይቻላል። ይሄ ክፍል ላይ አንድ ትልቅ ጉዳይ አለ። ይሄ ክፍል ሰኔ 12 አካባቢ ላይ ዳግም ተመልሶ በአንድ ሺህ ዓመታት ተመልሶ ሊመጣ ይህ መልአክ ማለት ነው ጊዜው ስለተጨረሰ ማለት ነው በአንድ ሺህ ዓመታት ተመልሶ ሊመጣ አስረክቦ ይወጣል። ካልወጣ ሰኔ 19 ይወጣል። ይሄ ሌላ ጥበብ ዘርፍ ነው። ይሄ ማንም በብዛት የሚያውቀው ሐሳብ አይደለም። ከዚህ ጋር አብሮ ተከሰም ይመጣ ሌላ ማህት ዝርዝር ነገር አለ። አሁን እኔ ገብቼ እንዲነው ትንታኔውን መስጠት ስለማልፈልግ ነው ያው ሐሳቦቹ ያሉት። ግን ከዚህ ጋር አብሮ ተያይዞ በኋላ የመጣ ሌላ በሃይማኖት ክፍል ላይ በምናምን በጣም የመጣ ማህት ሐሳብ አለ። እዛ ውስጥ በጣም ብዙ ሐሳብ አለ። የነዚህ ሁሉ ጉዳይ መጨረሻው ምንድነው የሚሆነው የሚለው ያው በሂደት የሚታወቅ ስለሆነ ብዙ እንትን ማድረግ ስለማይቻል በዚህ አይነት አካሄድ የሚመጣ ሶስተኛ ክፍል ላይ የሚመጣ ሐሳብ አለ ማለት ነው። እንግዲህ ይሄ ሩቅ ይመስላል ሐሳቡ በግብጽና በእስራኤል ህዝቦች መካከል ያለ ሐሳብ ይመስላል። ግን ስቦ መጥቶ በዚህ ባለው በዓለም አቀፍ ደረጃ ላይ ከ17 ክፍለ ዘመን ጀምረህ ዓለም ላይ ያለውን አካሄድ ይሄ ተልእኮ ወይም ሚሽን የምትለው ሐሳቤ ተግባራዊ እየተደረገበት ነው። ሁሉ ነገር ሚሽን ነበረ የሚሰራው አይደለ? ዓለም ላይ ደህንነት መዋቅሩ ሚሽን ነው የሚሰራው፣ ፖለቲካው ሚሽን ነው፣ ሃይማኖት ውስጥ ሚሽን ነው የሚሰራው። ተልእኮ ነው አይደል? በቃ የሆነ ገንዘብ ይደረጋል። የሆነ ሰው የሆነ ቦታ ቢቀመጥ ዝም ብሎ መቀመጥ የለም፣ ይቀመጣል፣ ከዛ ምናምን ያደርጋል፣ ያስወጣል አይደል? ይሄ ደግሞ ሚሽን የሚለው ሐሳብ ከመጣ አካል ያው የእስራኤል ህዝቦችን ከግብጽ የማስወጣት ሚሽን ነው። በሚሽን ነው የተሰራው። ያ ሐሳብ ግዴታ እዚህም መጥቶ እዚህኛውም የዓለምን ስርዓትም የማስኬድ ላይ ይሄ ተሰርቶበታል። ሚሽነሪ ነው አይደል? በብዛኛው ስራ የሰራው ዓለም ላይ አይደል? በሚሽነሪ ሳቤ ነው የመጣው። እና ምንድን ነው ሚሽነሪ ሳቤው ራሱ ምንድን ነው? ሰው ተልኮ ምንድን ነው? ለሆነ ጉዳይ ነው የሚመጡት ማለት ነው። ለምንድን ነው ሃይማኖቱን የሚሰጡ? ሚሽን አላቸው የሚሰጡበት ምክንያት እንጂ እናንተ ጸድቅ አልጸደቅ እነሱ ብዙ የሚያሳስባቸው ሆነው አይደለም እኮ። እነሱ የሚፈልጉት ጉዳይ አላቸው ማለት ነው። ከጀርባ በኩል እነሱ የሚፈልጉት ጉዳይ ምንም የሆነ ነገር እርዳታም ሰጡ ምንም አረጉልህ ምንም አር የሚፈልጉት ጉዳይ አላቸው። ዝም ብለው ለሚሽን ነው ዝም ብለው የሚያረግልህ የለም። ከኋላ ተልኮ አላቸው። ያ ተልኮ አይነት ሳቤ ከየት የመጣው ስል ከዚህ መንፈስ ከዚህ የመንፈሳዊ ዘርፍ ሐሳቤ ጋር አብሮ ተያይዞ የሚመጣ ነው። ስለዚህ የዚህ ጉዳዮች ካበቁ የሚሽን ጉዳዮች እንዴት ነው የሚሆኑት መጨረሻቸው ነው አሁን እንግዲህ ጉዳዩ የሚመጣው ማለት ነው።
ዓለም በሚሽን የተመሰረተችው እንደገና በሚሽን ከተመሰረተች መጨረሻው ነው። ዓለም አሁን ያለው የዓለም የጦርነቱ ፍራአት ምናምን ይሄን ሊቀየር እየተዘጋጀ ይመስላል። እነዛ ለማድረግ መሰለኝ እኮ ሐሳቡም ያላቸው እነዛ በወዲያ በኩል የቆሙት እኮ ያኛው ጎራ እኮ የሩሲያና የቻይና መስመር ይሄን ለመቀየር የፈለገ ይመስላል። ምክንያቱም ሚሽን ያቋል ምንም ነገር ለማድረግ በሚሽን ውስጥ ነው የሚሰሩት እነዛኞች እንጂ በምንም መበዘኛ ላንተ በቃ ዝም ብሎ በነፃ የሚባል ሳቤ ምንም ነገር ሊያረጉልህ አይችሉም። በምንም መመዘኛ ቢወስዱም ለሆነ ጉዳይ ነው ቢያረጉልህም ለሆነ ጉዳይ ነው። ሚሽን አለ ብቻ አለ ለዛሬም ይሁን ለቀጣይ ለሚመጣ ለወደፊት ላለም ትውልድ ቢሆን። ለምን ይሄ ሐሳብ ከዛ የተወሰደ ነው ወቅ ዝም ብሎ ሰዎች ተሰብስበው ያሰቡት እንዳይመስልህ በሌላ ስፒሪቹዋል ክፍል የሚታገዝ ፓርት አለው። ምክንያቱም ያ እንዳልኩ የመቀባቱ ጉዳይ የጋሻው ጉዳይ ስላለ የቀዩ ጋሻ ጉዳይ ስላለ እሱ ደግሞ ይከላከልሃልና የምትፈልገው ሚሽንህን በሚገባ ለመወጣት እድሉን ይሰጣል የሚል ሐሳብ አለ። በሰፊ ሐሳብ ነው በደንብ ጥልቅ ውስጥ ለመግባት ስላልፈለኩ ነው። አንዳንድ እንዳልኩ ጭቅጭቅ የሚወዱ ሰዎች በብዛት ስላሉ በተንተና አድርጌ ለማውራት ከሞከርኩ ያው ጭቅጭቁን ያመጣሉ ምናምን በቃ እሱ በሚያውቀው ይነሳና ዝም ብሎ ይጨቀጭቀኛል እንደዚህ ዝም ብለህ የምትለው ምናምን ስለሚል ማናቀው ብዙ ነገር አለ። ያው ምንም ልናደርግ አንችልም። በዚህ አይነት መንገድ ወሰድም ይቻልበት ክፍል አለ። ሌላው የሚነሳው ክፍል እንግዲህ ይሄ አሁንም በ18 19 የሚጠናቀቅ በ12 ነው ኖርማሊ ሐሳቡ የሚጠናቀቀው የሚለው ግን 12 18 19ም አካባቢ ላይ ሄደና እስከ 20 ይሄው ሰኔው ላይ ነው ማለት ነው። በ5 በ19 ምንለው አውስት የሚወድቅ ሐሳብ ነው ያለው ማለት ነው። ይምነኝም ሐሳቦች አብረው ተያይዘው የሚመጡበት ክፍል እንዳለ ይሳያል። ይሄንን እኛ ነን የምናከናውነው። ምንና አሁን እኛ የምናደርገው ነገር እነዚህን ሁሉ ነገሮች ምንድነው አላማችን የሚለውን ነው እኔ የጠየኩት የነበረው። ገብቷል ስል በቃ የኛ ባናረግም እነኛ መሆናቸው አይቀርም እኮ አይደል? እኛውን የሰኔ 18 እና 19 ፕሮግራሙን ባናረግም እኛን የምናረጋቸው እኔ ከሆነ ያወራሁልህን ሁለቱንም መንገዶች ያወራሁልህ እኮ እኛን እንደ የምናረጋቸው ራሳቸው የሚሆኑ ናቸው እኮ አይደል? የሆኑ ናቸው የሚቀጥለው ይቀጥላል በቃ ዝም ብሎ አይደል? እኛ ምንም ግን ክስተቶቹ ግን እንደነዚህ አይነት ክስተቶች የመንፈሳዊ ስርዓት የመቀየር ሂደት አለበት። የዚህኛው አሁን የምንለው የትልቁ የዓለም ስርዓት ላይ ትልቁ ሚና የሚጫወተው ክፍል የሚመለከት ክፍል አለበት። ብዙ ሐሳቦች እዛ ውስጥ እንዳሉ እያሰፋ ስትመጣ አይምር ሆነ ወደዛ አይነት ደረጃ ላይ የምትመጣበት ክፍል ታገኛለህ። ሌላ አንድ እዚህ ጋር የሚነሳ ትልቅ መሰረታዊ ሐሳብ አለ። ይህ ሐሳብ ምንድን ነው? ሔዋን በሙታን ላይ ሊፈርዱ ይቀመጣሉ ይላል። ይህ እውነት ነው። ሙታን በሙታን ላይ ሊፈርዱ አይችሉም። ይህ ምንም ጥያቄ አለ ሙታን እስከሆኑ ድረስ ሔዋን ግን በሙታን ላይ ሊፈርዱ ግን ይቀመጣሉ። ስለዚህ ዛሬ ላይ ጉልበት አለኝ ብሎ አዋቂ ነኝ ብሎ ወይም ደግሞ ዛሬ ቆሞ መሄዱን ሕያው መሆኑን ተመልክቶ የፈለገውን ነገር ቢያረግ ዞሮ በሳጥን ተደርጎ ጣቱ ታስራ እግሩ ታስሮ እንደ እስረኛ ማለት ነው ታስሮ በሙታን መንደር ውስጥ መምጣቱ አይቀርም። ለምን? በሔዋን ፍርድ ወንበር ላይ ሊቆም ማለት ነው። ይህ እውነት ነው። ሐሰት አይደለም፣ እውነት ነው። የሚሆን ነው። ማንም የሰው ልጅ የፈለገውን ያክል ቢያደርግ የትም አይሄድም። ዞሮ ዞሮ በሳጥን ተከቶ መምጣቱ አይቀርም። ዛሬ ጉልበተኛ ነኝ ቢል፣ ዛሬ እንደዚህ ነኝ ቢል፣ ዛሬ እንደዚህ አድርጌያለሁ ቢል፣ ዛሬ ሁሉን ቻይ ነኝ ቢል፣ ዛሬ ማንነኝ የፈለገውን ቢል ዞሮ ዞሮ መምጣቱ አይቀርም፣ የትም አይሄድም። ስለዚህ ሔዋን የሆኑ ጥበብ ሰዎች ዛሬ ላይ ነገ ሙታን ሆነው ለሚመጡ ሰዎች ለሚሰሩት ግፍ ዝም ቢሏቸው እና ቢተዋቸው ነገ በፍርድ ወንበር እንደሚያገኟቸው ስለሚያውቁ ነው ዝም ያሏቸው። ዛሬ እዚህ ለሚመላለስ ሊመስለው ይችላል። ዛሬ ጉልበተኛ ላይሆነ ሊችል ይችላል። ዛሬ ልገርፍ ትችላለ፣ ዛሬ ልታሰር ትችላለ፣ ዛሬ የሆነ ነገር ልታረግ ትችላለ፣ ዛሬ የፈለግከውን ልታረግ ትችላለ። በእውነት ሳይሆን በግፍ በምንለው አይነት ሄደ የፈለግከው መሄድ ትችላለህ። ግን ትመጣለህ፣ በዛ ወንበር ላይ አይደል ትመጣለህ። የት ይሄዳል? ዞሮ መምጣቱ የት ይቀራል? የት ይሄዳል? አንዳንድ ጊዜ ይለዋል ለጥበብ ሰው ይላል፣ ሙታን ነገ ሙታን የሚሆን ሰው ዛሬ ሔዋን ሆኖ ነው የሚሆን ሰው በዚህ በእጁ ላይ ሲሄድ እንደዚህ ዞሮ በዚህ በኩል እንደዚህ ሲዞር እንደ አንድ አሁን ቁንጭ እንትን ቁጫጫውን በዚህ እጅ ላይ ብትሄድ እንዲህ ብላ አሁን እሷ በእሷ ቤት አንተ ልትደበቀህ ነው እዚህ ስር የምትገባው። እንደዚህ ታረግ እኮ ተመልሰህ ታገኛታለህ። የትም አትሄድም ማለት ግን በእሷ ቤት መደበቋ ነው ወደዚህ መዞ
ወይም እዚህ ጥፍር እጅ ጣት መሃል መግባቷ በሷ ቤት ተደብቃል በወለቀው ብሏል። እኔ ትሄዳለች እኮ ታገኛለች። ዛሬ ለጊዜው በዚህ ቢሮ ውስጥ ምናምን ነገር እና እዚህ በኋላ አድሚው ሲሄድ ደግሞ እዛ ቤተክርስቲያን አካባቢ ሄዶ ምናምን እየሰጠ ምናምን እንደው ለነፍሴ ደግሞ ምናምን ቢል ማን ይተውለታል? እዛ ትላንት የነበረ ማን ይልቅ? ዛሬ በዚች ምድር ላይ ያረካት ግፍ ነገ እንደምትጠይቅህ ምንም ጥያቄ ያለው ጉዳይ አይደለም። ይሄ ከራካሪ ጉዳይ አይደለም። በሁለተኛ ደረጃ ባለማወቅህ ነገ ለፍርድ ወንበር እንደማትቆም ባለማወቅህ ስለሆነ ዛሬ ጨከንከው አይደል? በሰው ላይ ጨከንከው፣ በግፍ ላይ ጨከንከው። በግፍ የሆኑ ስራዎች በግፍ የምታረጋቸው ነገሮች በአጠቃላይ ዛሬ ላይ በሰው ላይ የጨከንክባቸው ጉዳዮች በአጠቃላይ ያረካቸው አንተ በግልህ በራስህ የሰራኸው አይደለም። ጥያቄ ውስጥ የሚገባው እንደዚህ አይነት አይደለም። አሰ ያሰረገ ራስማ ራስ ነው፣ የራስ ነፍስማ ራስ ነው የምትመራት። ምን የፈለከውን ታረጋታለህ። በአንተ ጉዳይ ላይ ማን ይጠይቃል? በሌሎች ላይ ግን ገብተህ ያደረከው የግፍ ያደረከው በትውልድ ላይ ያረከው በምና የተስ ያደረካት ጉዳይ ግን ገብተዋል። ነገ ላይ አለማወቅ ባለማወቅ ውስጥ ነው። ምክንያቱም ነገ ለፍርድ እንደምትቆም ብታቅ ኖሮ አታረገውም። መቼስ ምንም ጥያቄ የለውም። መቼስ ማንም ነገ እንደዚህ አይነት ጥያቄ እንደሚመጣ ቢያቅ ኖሮ አረገውም ነበር አይደል? ስለዚህ ባለማወቅ አድርጎ በጭካኔ ማለት ነው፣ ባለማወቅ ምክንያት ጨክኖ ያደረገውን ያኛውም ልክ ተራው ሲደርስ እዛ ቦታ ላይ ሲደርስ ይጨክንበታል፣ ለፍርዱም ይጨክንበታል፣ ጨክንበታል። እንደገና ለጠላቶቹ አሳልፎ ይሰጠዋል። እሱ ይቀጠዋልም ሳይሆን ለሌሎቹ አሳልፎ ይሰጠዋል። ስለዚህ የሰው ልጅ ወዴት ነው የሚሄደው? ወዴት ነው የሚሄደው? የት የሚሄጃ እኮ የለውም። ይህ ሀሳብ ነው በሰዎች ውስጥ መምጣት ያለብህ። ይሄ ቀላል ክፍል እንዳይመስል፣ ለብዙ ሰው ሊመስለው ይችላል። ዛሬ በጥበብ መስመር ላይ ለሚደክም ሰው፣ ዛሬ በጥበብ መስመር ላይ ለሚወጣ ለሚወርድ ሰው ዛሬ ያለው ድካሙ ሁሉ ዛሬ በዚሁ ያልፍለታል። ችግር የለውም፣ ብዙ የሚገርም ነገር የለውም። ዛሬ መሰቀሉ፣ ዛሬ መገደሉ፣ ዛሬ መሰደዱ፣ ዛሬ መደብደቡ፣ ዛሬ መከራ ማየቱ፣ ዛሬ መጎዳቱ፣ ኤቭሪቲንግስ ያልፍለታል። በዚህ ችግር የለውም፣ ያልፍለታል። ያለ ከወደ ያለው ትልቁ መስመር ላይ የበዛ ሂደቶች ውስጥ ደግሞ ዛሬ ላይ ደግሞ ሕያው ነኝ ብሎ ዘራፍ ለሚለው ደግሞ የትም የምትሄድበት ነገር የለም። በመሰረታዊ ደረጃ ሕያዋን በሙታን ላይ ሊፈርዱ ይቀመጣሉ። እውነት ነው። ሰው ልጅ ስጋውን እዚህ ትቶ ስለሄደ አይደለም ከዛ በኋላ በቃ ነገሮች ሁሉ ተረሱ ቀሩ የምንለው ጉዳይ አይደለም። እንደዛ አይደለም። ምናልባት ላላየ ማስፈራሪያ ሊመስል ይችል ይሆናል፣ ግን ሕያዋን አሉ። ስለዚህ ይህን ዝግጅት የምናደርገው ወይም ይህን ፕሮግራም 18-19 የምናደርገው ሌላው ክፍል ሟች ብሎ በሚያስበው እኛ ሕያዋን ናቸው ብለን በምንልበት ቦታ ሕያዋን ባሉበት በሕያዋን መንደር ላይ ነው ማለት ነው። ስለዚህ ይህ ዕለት በሙታንና በሕያዋን መካከል ላይ የሚደረገውን ልዩነት የሚታይበት ዕለት ስለሆነ ሙታን በሙታንነት ያስቡታል፣ ሕያዋን በሕያዋንነት ያስቡታል። በዚህ አይነት አካሄድ የምንሄድበት ይሆናል ማለት ነው። ሁለተኛው የላሊበላ የሰኔ 18ና 19 ፕሮግራም ይህንንም ክፍል የሚያስብበት ክፍል ይሆናል ማለት ነው። በሰውኛ በእኛ በእኔ በአንተ በማህበረሰባውያን አዘጋጅነት ምናምን ሲለካ ተራ ነገር ነው፣ ምንም ተራ ፕሮግራም ነው። ብንቀርም ችግር የለም። ይሄ አሁን ያልኩት በሙሉ ይቀራል ማለት አይደለም፣ ምንም እኛ ብንሄድም ባንሄድም። ስለዚህ እኔ ሶስት ሰውም መጣ አራት ሰውም መጣ ስድስት ሰውም መጣ እኔ ጉዳይ አይደለም። ሚዲያም ብዙም እንዲገኝም እናንተ ጠራችኋል መሰለኝ። እኔ ቢገኝም ባይገኝም እንደ እንትን አይደለም። ይሄ አሁን ይሄ የኛ ምንም ዝም ብለህ አብረህ አንተ ዝም ብለህ የምትሳተፍበት ፕሮግራም ስለሚሆን በዛ አይነት እሳቢዎች አድርገን ግን እንግዲህ የጥበብ ስርዓቱ ህብረቱ ከሕያዋን ጋር ነው ስለሚል ቀጣይ ጊዜውንም የፀሐይ መውጣትን የሚያስብበት ስለሆን ሌላዊ መንፈሳዊያን ስርዓት እኛ የቀየርነው ሳይሆን ጊዜያቸው ስለደረሰ የተቀያየሩበትም ስለሆነ እሱ ብዙ ነው የሚመለከተን። ዝርዝርም ብዙም ማብራሪያዎችንም እኔም ብዙም ላስጠት አልፈልግም፣ የሚያጨቃጭቅም ክፍል ስላለበት እሱን ይዘን ግን የሰኔ 18ና 19 ፕሮግራም በሚታየው ትንሽ በማይታየው ግን ታላቅ የሆነ ፕሮግራም ነው ማለት ነው። በየኔ ለራሴ ምላሾችን መስጠት ቻልኩኝ። ስለዚህ በዚህ ይዤው ፕሮግራሙን ለማድረግ እንግዲህ ለሰኔ 18ና 19 ቀጠሮ ይዘናል። ይሄ እኛ ምንም እንደ ልጆቹ ቃቃ እንደሚጫወቱት ልጆች ነው። ቃቃ የሚጫወቱት ልጆች ቃቃ አሁን ጠፋ መሰለኝ። ብዙ ሰው አቅም ደግሞ ችግሩም እሱ ነው። ቃቃ እንደ እናት እንደ ባት እንደ ልጅ ሆነው በቃ የትንንሽ እቃዎች ይደረደሩና በድንጋይ እንደዚህ ካብ ይካብና አባት ቤት ነገር ይሰራል። አባት ልጅ ልጆቹ በቃ ነፍሳቸውን ነው የሚያጡት እኮ ታውቃለህ። ይህን ፕሮግራም ሲሰሩ
ዛሬ ቃቃሚ ጫውት ሊ ስለሌለን እና ይጫውታሉ አባት ነው ትምርት እንትን ሱቅ ይከዳል ገበያ ሊሄድ ትላ ብላት ዛይት ይዳል ቀበያ ስለክ እንደንት ነው የሚተውኑት እንዳዋቂ እምግ ያቺ ደሞ ጎዝጉዛ ቡና አፍልታ ተጠብቃለች ኮርኪ ነው የሚደረገው እና ኮርኪ ይደረጋል ኮርኪ ቡና ይሰጣል ተጣለ ቡና አንደኛ ጠጪ እንትና ተራሊ ጎረቤት ደሞ እንደዚህ አይነት ያርጋሉ ይሄ ለዛ ለልጆቹ በወቅቱ ላለው ትወን እንትን ነው አይደል ይሄ ለታዋቂ ለሆነ ሰውና ለሆነ ሰው ለሚያየው የሆነ በቃ የሆነ ግር ይላል አይደል እነዛ በዛው ቀጥ ቢኖራቸው በአዋቂ ሐሳብ ይሆነ ያንን አያረጉትም አይደል እነቱ ያኛ የኛ እንደ ቃቃ ነው ማለት ነው ማለት ፈልጌ ነው ያ ፕሮግራም እናደርገው ነገር እንደዛ ነው እንትና ፕሮግራም ያቀርባሉ እንትና ደሞ ወጥ የሆነ ነገር ያደርጋል ያን ለመሆን የምናረገው ነገር የለም እናት ለመሆን አባት ለመሆን አይደል ልጆቹም ያረጉት ገበያ ለመሄድ እንደዛ እንደ ያን ነው እኛም ያረግን ያለነው ቃቃ ነው ያረግን ያለነው እንጂ ትልቁ ቁም ነገር ከጀርባ ነው ያለው ትልቁ ቁም ነገር ከጀርባ ነው ያለው ስለዚህ እሱን ነው ትልቁ ጉዳይና ስለዚህ ቃቃ ብንጫወት ክፋት የለውምና አንድ ቀን ትልቅ ሰው ነው አይደል የሚለው ስላለ ቃቃ ብንጫወት ክፋት የለውም እንግዲህ በዛ ላይ ለመገናኘት ነው ፕሮግራም ያደረግነው ይሄንን የሚመስል ነው ሐሳባችን ያደረ ይሄን ይመስላል እንግዲህ ከዚህ በኋላ ላይ በዚህ ቻናል ላይ የሚያገኙኝ አይመስለኝም ስለዚህ ከዚህ በኋላ ባሉት ውስጥ ግን አያገኙኝም ብቻም ሳይሆን የዚህ የኔን ሐሳብ ለብቻ እጂ የመመጣበት ጉዳይ አለ አሁን የምንገኘው አዲስ ስቱዲዮ ነው የተሰራው ያው ብዙ ተመልካቾችም የሚያዩት ይመስለኛል ይሄ ስቱዲዮ የተዘጋጀበት ቁል ጉዳይ እኔ ጋር ያሉትን ሐሳቦች ለብቻ ደግሞ ነጥሎ በራሳቸው ብቻቸው እንዲመጡ አድሚሽን መጻፍት ንግድ ስራ ግዴ ከ1999 ጀምሮ የመጣ ድርጅትም ከመሆኑ አንፃር ይሄን ሐሳብ ስላለ እኔ ልክ እንደ አንድ ግለሰብ የማህበረሰባዊና አባል ሲሆን በማህበረሰባዊና አባልነት ማበረከተው ነገር አለኝ ሐሳቤንም ሰጣለሁ ማህበረሰብ ያለ ለሰው ልጆች ይጣቀማል ምለውን ሰጣለሁ ሌላው ደግሞ በነጻነት ደግሞ የራሴ ሆኖ ኮፒራይት ወይም ደግሞ ይሄ ቅጂ መብቱ የኔ የራሴ ሆኖ ምላቸው ደግሞ ሐሳቦች አሉኝ መጻፍቶች አሉ ቪዲዮዎች አሉ ምናምን አሉና ያለኝ በሙሉ ወስዶ ማህበረሰብ ያንስ ይገባል ማለት አይደለም ምክንያቱም እነኛ የራሴ ናቸው አንዳንዶቹ ወጣ ያሉ ሐሳቦች ስለሆኑ ለሌላ ከዚህ በፊትም ሰዎች የማያውቋቸው ለየት ያሉ ጉዳዮች ያላቸው ስለሆነ የሐሳብ ለጻነት ደግሞ የሰው ልጅ ስላለው ያንን በራሴ እኔ ጋር የሚቀመጡም ስለሆነ ባለም አቀፍም ደረጃ ላይ ያሉም ስለሆነ ለዓለም አቀፍም ብዙም የምንሰራባቸው ስለሆነ እነሱም በተመለከተ የኔም ሰራው ፕሮግራም አለ ምናልባት የኔ ፕሮግራሞች ወይንም የኔን ሐሳቦች ወይንም እኔ ጋር የሚገኙትን ጥበቦች ለማወቅ በጣም ብዙ የሚፈልጉ ሰዎች እንደሚኖሩ አቃለሁ መጻፍቶቹ አሉ አራቱ መጻፍቶች እነሱ ገና 3 ይቀራቸዋል ላቸው 2 ይቀራቸዋል 12 ስለሚሆኑ ማለት አራቱ ወጥቷል 2 ሲወጡ 8 12 ይሆናሉ እነዛ መደበኛ ማንኛውም ሰው የሚያገኛቸው ሐሳቦች ናቸው ብዙ ሰው ሊያገኛቸውና ሊያነባቸው ይችላል እንደ መደበኛውም ሰው ይኖር ግን ከነዚህ ውጪ ብዙም እዛው መጻፍቶች ላይ የተጻፉ ሐሳቦች አሉና ለጥበብ ለሆኑ ሰዎች መጻፈ ስውራን መጻፈ ጉዛ መጻፈ ህዋን የሚባሉ ሐሳቦች አሉ ከጀርባ በኩል ትንሽ ጠንከር ያለ ሐሳብ ያላቸው ሆኖ ወደ ጠለቅ ያለም ጉዳይ ያላቸው ጉዳዮች ስለሆኑ እነዛን ጉዳዮች ደግሞ የሚያወራ ደግሞ ሌላ ክፍል አለ ስለዚህ እነሱንም ጨምረን የዋናውንም መጽሐፍ ይዘን ለብቻ የምሰራበት አንድ ክፍል ይኖረኛል ስለዚህ ይሄ ስቱዲዮ የተዘጋጀው እሱን ፕሮግራም ለመዘጋጀት ነው ስለዚህ አማዞን ላይ ያው መጽሐፍቶች በብዛት አሉ ፕራይም ቪዲዮ አለኝ ያው ብዙ ሰው ስለማያውቀው እንችላል ብቻ ፕራይም ቪዲዮ ላይ ቪዲዮቹን ማስቀመጥ እንችላል ዓለም አቀፍ መስፈሩት በአብዛኛው ክፍት ነው ብዙ ምን ይጋ ያለው ዙም አለ ራሱ ክፍት ነው እሱም የሚያሳየው ሳውንድ ክላውድ አለኝ ያሱም እንደዚሁ ክፍት ነው የፈለኩትን ያክል እንትና ሊሚትድ በሆነ መጫን የምችልበት መስመሮች አሉ ዓለም አቀፍ መስመሩ በዚህ በኩል ያለ ትልልቅ ስራዎች መስራት ይችላልው ስለዚህ ለዛ የሚሆኑ ስራዎችን የማዘጋጀት ስራ መስራበት ይሆናል ግን ሀገር ውስጥ ላለውም ደግሞ በተመሰሳይ ሁኔታ ሰዎች በማንኛውም ሰዓት ላይ እኔን ማግኘት እንዲችሉ ፐርሰናልም ቢሆን ስልክም ወይም ደግሞ በዙምም ወይም በተለየ መንገድ እኔን ማግኘት የሚችሉ ሁኔታ ይፈጠርበት ከዚህ በፊትም በጊዜ አፕላይ ተሰጣቸው የነበሩት የመጻፍቶች ትንታኔ ምናምን የመሳሰለውንም ደግሞ እነሱም የሚቀጥሉበት ጉዳይ የሚፈጠርበት አዳዲስ ሐሳቦችም የሚቀርቡበት በጣም ትልልቅ ስራዎችን የምሰራበት ይሆናል በአብዛኛው በስቱዲዮ ውስጥ ነው የሚጨርሳቸው ብዙዎቹን ነገሮች እነዚህ መድረክ ላይ ምናምን ያው በማህበረሰባን የውይይት ምናምን ላይ በነጻ ማገለግለው ይሆነኛል እሱ የኔ የምላቸው ደግሞ በዚህ በኩል ኮፒራይታቸው ተጠብቆ ይቆያል ስለዚህ ብዙ ሰዎች በዛ በኩል ላይ ማግኘት ይችላሉ የኔን ርዕሱን አሁን ለመናገር ስላልፈለኩ ነው ግን እንደጨረስን ይሄንን ሊያቆም ይችላልበት መንገድ ይፋ ማድረግ ጀምራለሁ ስለዚህ በዩቲዩብ ቻናል ላይ መለቃቸው ከሆነ ያገኛቸዋል ካልበለዚያ ግን እንዳልኩት እነዚህ በፕራይም ቪዲዮ የውጪዎቹ ስለሆነ ያው ለመከፈል ምናምን አንዳንዱ ስለሚያስቸግረው ግላገር ውስጥም በጊዜ አፕ
ስላለ በጊዜ አፕላይ ማግኘት የሚችሉበትን ጉዳዮች እናመቻቻለን ማለት ነው። እንደዚህ እንደዚህ አይነት ስራ አድርገን ከኔ ጋር ይህንን ሀሳብ ብቻ መፈለግ የሚፈልጉ ሰዎች እዚህ ጋር ይቀመጣሉ ማለት ነው። ስለዚህ ሁለት ነገሮች ነው ማለት ነው በህይወቴ ውስጥ ማከናወን የፈለግኩት። አንደኛው ይብዛ የሚነስም እንግዲህ ትክክል የሚሆን ትክክል አይሆን፣ የተሳሳተ የሚሆን ትክክል ይሆንም እኔ ይዤ የመጣሁት አንድ ሀሳብ አለ። ይህንን ሀሳብ በሌሎች ሰዎች እሳቤ ውስጥ ከትቼ መቀየር አልፈልግም። በቃ የሚያጠፋም ከሆነ እኔ ነው ያጥፋና ይገላግለኝ እንጂ በምንም መመዘኛ ሌላ ሰው ሀሳብ ውስጥ ከትቼ በሌሎች ሀሳብ ቅኝት ውስጥ ወይም ዘመኑ በሚፈልገው ቦይ ውስጥ እንዲፈስ አልፈልግም። ኢንተረስ ፍላጎትም የለኝም። ነዳ ራሴ ይዤው መውጣት ፈልጋለሁ። ያንን ለቀጣዩ ትውልድም ይጠቅም ከሆነ ድረስ ሊጠቅም በሚችልበት ምክንያቱም እኔ በቀናነት ይጠቅማል ብዬ አስቤ ስላመጣሁት በዛ አይነት መንገድ ይዤው የምቆየው ይሆናል ማለት ነው እዚህ ጋር ያሉትን። ስለዚህ ሁለተኛው የሰራሁበት መንገድ እንግዲህ እነዚህ ጋር ያሉትን ሀሳቦች እንዳይበተኑ የማድረግ አንዱ ስራ ነው። ሁለተኛው ስራ ደግሞ የሚሆነው ሌሎችስ እንደኔ እኔ እሺ እዚህ ደረጃ ደርሻለሁ የኔን ሀሳብ ከታች ትንሽ አንስቼ ራሴ ወጥቼ ወርጄ እንግዲህ እግዚአብሔርም ቢረዳኝ እዚህ ደረጃ ደርሼ ይህንን ሀሳቤን ማምጣት ይችላል። ሌሎች እንደኔ ደግሞ ብዙ ሀሳብ ኖሯቸው ግን መውጣት ያልቻሉ ስላሉ ለእነሱ የሚሆን ደግሞ ስፍራ ማዘጋጀት ያስፈልጋል። የጥበብ ማዕከል ማዘጋጀት፣ ማህበረሰባውያንን ማዘጋጀት፣ የሀሳብ መዋያ ማወረጃ ቦታ ማዘጋጀት፣ እርስ በርስ የሚረዳዱበት ፋይናንስም፣ ማተም የሚያቅተው ሰው እንዲያሳትም፣ ሀሳብ ማበልጸግ የሚያቅተው ሰው እንዲያበለጽግ የሚያደርግ ደግሞ አንድ ተቋም መመስረት ያስፈልጋል የሚለው ደግሞ ሁለተኛው እሳቤ ነው። ስለዚህ ሁለቱን ይዤ የመጣሁትና አንደኛውን ያሁን በጥሩ ሁኔታ እያጠናቀቅኩ ነው እና ጥሩ እያስረከብኩ ያለበት ነው። መልካ ሀሳብን ሰጠን፣ ጥበብ ማዕከሉን ሰጠን፣ የረርና አሁን ለመስጠት ዝግጅት እያደረግን ነው። ስለዚህ ማህበረሰባውያን በጣም በጥሩ ሁኔታ ጥሩ አቋም ላይ እንዲሆንና አባላቱን በርከት ያሉ ሆነው ፕሮግራም እንዲያደርግ እንደገናም ደግሞ በየወር ሁለት ጊዜ ማገልገል የምችልበት መንገድ ፈጥሬያለሁ ማለት ያንን ሁሉ ሳደርግ ይሄ የማህበረሰባውያን ጉዳይ ስለሆነ በግሌ ደግሞ እኔ የምኖረው የራሴ ኑሮ አለ፣ ህይወቴ አለ፣ ቀጣይ ደግሞ ተረካ ልጆቼም አሉ። ስለዚህ እነሱም ነገ ላይ የሚኖሩ ናቸውና ያን ደግሞ ለብቻ ደግሞ የሚመጣ ሌላ ክፍል ራሱን የቻለ አለ። ስለዚህ ያንን ደግሞ የኔ የምላቸውን ሀሳቦች ደግሞ አሁን እንደዚሁ አማዞንም ፕራይም ምናምን ባልኳቸው በዛ ዘርፍ ላይ በሌሎች ስራዎች ላይ የራሴን ሀሳብ በጠራ መንገድ የማንም ሀሳብ ሳይገባበት የማምጣት ደግሞ ስራ የምሰራበት ይሆናል። ይህንን ስቱዲዮ ለዛ ነው ያዘጋጀሁትና በዚህ መንገድ የምቀጥል ይሆናል። ስለዚህ የኔን ሀሳብ የሚፈልጉ ሰዎች አሁንም አልጠፋባቸው ማግኘት ይችላሉ ማለት ነው። በእኔ በሀሳብ ላይ ብቻ መምጣት የሚፈልጉ አይ በጥቅል ሀሳቦች ውስጥ ሀሳባችንን ማሳደግ የራሳችን ሀሳብ ማሳደግ እንፈልጋለን የሚሉት ደግሞ ማህበረሰብ ያለ መግባት የሚችሉ ይሆናል ማለት ነው። በዚህ መንገድ ነው ያመቻቸውት ማለት ነው። እና አድሜሽን እያነሳው ከአድሜሽ ላይ ወደ ማህበረሰባውያን ስሰጥ አድሜሽን ባዶ ላስቀረው አይደለም እና በዛ አይነት ሀሳብ እንዳይወስዱት ብዬ ነው። እና እንግዲህ የመጨረሻ ጊዜ ስለምንለያይ መጨረሻ ስል በዚህ በመልካ ሀሳብ ፕሮግራሞች ላይ መጨረሻችን ስለሆነ እስከዛሬ ድረስ ተመልካቾች ከኛ ጋር ቆይቶ ብዙ ነገሮችን በማሳለፋቸው በጣም እጅግ ደስ ይለኛል። የመልካ ሀሳብ ፕሮግራም ያው በሬዲዮን ጀምረን ከዛ ከመነሻው ጀምረን ያደረግናቸው ውይይቶች ያንን ተከታትለው ከኛ ጋር የነበራቸው ሀሳቡን ለማስረዳት በጣም አስቸጋሪ ነው፣ እንዲህ አይነት ሀሳቦች ለማስረዳት በጣም እና እነዛን ሀሳብ ለማስረዳት የተጠቀምንበት መንገድ እና ጥሩ ነገር ማምጣት መቻላችን እና ብዙ ሰዎችም እኔ የምመክረው ምንድን ነው ይህ ሀሳብ እንዲህ ዝም ብሎ እንደ መንገደኛ ከላይ ብድግ አድርጎ የሚታወቅ አይደለም። በነገራችን ላይ ጥንቃቄ የሚጠይቅ ክፍል አለው። ብዙ እንደማናቅ ብናቅ ጥሩ ነው። ግን እኛ ኢትዮጵያውያን ስለ ዓለም አቀፍ የመንፈሳውያን ስርዓት አናቅም፣ ምንም የምናውቀው ጉዳይ የለም። እንደው ትንሽ እናውቃለን ብለን የምንለው ሰዎች ይህ 666 ምናምን በምንለው እሳቤ ነው። 666ቱም ቢሆን እኮ 666 ብሎ ሃይማኖት የለም እኮ ሲጀምር፣ ዓለም ላይም የለም። ያው ባይብል ላይ 666 የሚል ጽሁፍ ስላለ ለምንድን ነው አሁን ሰይጣን የሚል ስላለ አንተ ሰይጣን ነው እንትና ትሌለ እንጂ ሰውየው እኮ እኔ ሰይጣን ነኝ ብሎ አይደለም ማለት ሰይጣን ነው የምትለው ስሙን ለዛ የጥሩ እንትኑን ነገር ለሰውየው ሰጥተህ የምታወራው ነገር የለም እንጂ እንደዛ ነው እንጂ ያለው 666 ነን የሚል ሃይማኖት የለም ሲጀመርም የለም ራሱ የለም ሌሎች ናቸው ያሉት ምንም አሁን እኔ ስሞቻቸው ለሆነ መጥራት ብዬ ነው ግን አለ የመንፈሳዊ ዘርፍ ግን አለ ራሱ ነው የቻለ እንደገና ይሄ ሴክሬት ሶሳይቲ ምናምን የሚባለው ማሳብ ሴክሬት የሆነ ነገር የለም ምን አለ ያለ ምንም ይታወቃል ቦታቸውም ይታወቃል የት ጋር እንዳሉም ይታወቃል ምን ነው ሴክሬት የሆነው ሰው ያው በእንትኑ ስለዚህ ኢትዮጵያ ብዙ ማቀው ነገር አለ። በነገራችን ላይ ዓለም አቀፍ ላይ ነው ብዙ ማቀው በጣም ብዙ ማቀው ክፍል አለ። ያው በሃይማኖት ክፍል ላይ የነገሩትን ብቻ ይዞ ስላለ ብዙ ማቀው ክፍል ስላለ ሰፋ አድርጎ ማየት ያስፈልጋል እና የሃይማኖቱንም ሳይለቅ ያንኑ እንደያዘ ግን አስፍቶ ማየት የሚችልበትን መንገድ ቢፈጥር እንደዚህ ጥበብ ሀሳቦች የእድሜ ልክ ጉዞዎች ናቸው። እንደው ዝም ብሎ በሶስት ቀንና በአራት ቀን እንደው በአመት
እና ሁለት አመት ሞልቶኛል 3 አመት ነው እናም በሚል የሚመጣ አይደት አይደለም እድሜ ልክን ስትፈልገው የምትኖረው ነውና የሚያድግም ስለሆነ ያደገ የሚመጣ ስለሆነ ሰዎች በቻላቸው መጠን በትንትን በትግስት እንደነዚህ አይነት ሐሳቦችን ከወደዷቸው ማለት ነው ቢገቡ ጥሩ ነው ካልወደዷቸው ደግሞ ቢተዋቸውም ጥሩ ነው ምን ያረጋላችኋል በቃ ቢተውት ሰው ማይገባህን ነገር እኮ ባትጨቃጨቅ ይሻላል ምን ያረጋላል እንዴም ያለህን ያሳጣሃል ይበጣብጣሃል እኮ አይደል ብለ አንደኛ ከሰው ያጣላል ሁለተኛ ምን ያለህን ያሳጣሃል ስለዚህ ለምን አትወው መተው እኮ ራሱ አንድ ትልቅ ነገር ነው ስለዚህ መተውም አንድ የተሻለ ነገር ነው የሚል ነው ያሳብ ያለ ከተጠራህበት ብትተው ማይለቀህም ትመጣታለህ ካሳት ተጠራ ግን ስትገባ ነው ጣጣ መጣመጣ አልተጠራም ድግስ ሳትጠራ ከመጣ ጣጣ ብዙ ነው ጣጣ ብዙ ነው ከተጠራ ግን ብትመጣ ጥር መልካም ነው ስለዚህ መጠራትና ለመጠራትን ማወቅም አንድ ነገር ነውና ሳትጠራ ቤቱን ገብተ ከመጥበጥ ካልተጠራ ጥለው መሄዱ የተሻለ ነገር ነው የሚሆነውና ምንም የሚጎዳ አይደለም ግን ዋናው ትልቁ ጥያቄ ሙታን በህያዋን በሙታን ላይ ፈርዳሉ መረሳት ያለበት ጉዳይ አይደለም የሚለው ነተዛዘባለን እንደማለት እና ስለዚህ ማለው ምንም ታይ ጉዳይ አይደለም ይሄንን እንዳለ ይዘን ሐሳቡን በዚህ መንገድ መቀጠል እንችላለን እንግዲህ ላለኝ አጠቃላይ ነገር እጅግ አርጌ አመሰግናለሁ ምናልባት አለፍ አለፍ ይያልኩ ሰዎችን የሚጎዱ ነገሮች አርጌ ከሆነ ከዚሁ አጋጣሚ ቅርታ መጠየቅ ፈልጋለሁ በተረፈ ግን መልካም ጊዜ እንዲሆንልንና እንግዲህ በአካል ደግሞ ስንገናኝ ደግሞ የበለጠ ብዙ ጥያቄዎችን ተመልካቾች የሚያቀርቡበት ይሆናል ብዬ አስባለሁ ሩቅም ላላችሁ ደግሞ እንደዛው መድረክ ላይ ቀርቦት በዩቲዩብም ስለሚለቀቁ በዛ የሚያዩት ይሆናል ይሄ ነው ያለኝ ጉዳይ አንተ የምትሰናበተው ነገር ካለ አንተ ተሰናበትን ይጨርሻለሁ ማለት ነው ካዱ ሬዲዮ ጀምረን ከዛ ወደ ፋና ሬዲዮ መተናል ከዛ ደግሞ ከድምጽ ወደ ምስል አሻግረ ነው ሙሉ ለሙሉ በመልካ ሐሳብ የዩቲዩብ ቻናል ደግሞ ከቅርብ ጊዜ ወዲህ ከአድማጮች በገጽ ያዩን የምንነጋገርበት ፕሮግራም ጀምረናል ስለዚህ በጥቅሉ 4 አመት ያህል በፎርማሉ አካሄደናል ህብረተሰብን ወደ አዲስ የይታ አቅጣጫ በመምራት ትልቅ አስተዋጽኦ እንዳደረከ እኔ በግል አቃለሁ እስካሁን በሚደርሱኝም አስተያየቶች ብዙ አድማጮችና ተመልካቾች ይሄንን ያንተን አስተዋጽኦ ተረድተዋል እኔ በገመገምኩት አስተያየት መሰረትና በእነሱ ስም ሆኜ እኔ ምስጋናዬን አቀርባለሁ ስለዚህ ከዚህ በኋላ ያለው የመልካ ሐሳብ YouTube channel ፕሮግራሞች ምንድነው የሚሆኑት የጤንነትም ይሁን የሌሎች ሐሳቢያንን ስራዎች በመድረክ ያቀርቧቸውን ስራዎች ኤዲት እየተደረጉ በተቻለ መጠን ፕሬዘንታብል በሆነ መንገድ በዚሁ ቻናላችን ላይ ማቅረብ ይሆናል በሌላ ፕሮግራም እንገናኝ ሰላም